የሆነ ፈንክሽን ኢማጂን አድርጉ። የሆነ ኤፍ ኦፍ ኤክስ የሚባል ፈንክሽን የፈለግነውን አይነት ፖዘቲቭ ቁጥር ስንከትበት የሚሰጠን አውትፑት ፖዘቲቭ አንድ አድርጎ ፕላስ ዋን ቢሆን እና ኔጌቲቭ ደግሞ ባስገባን ቁጥር ኤኒ ኔጌቲቭ ነንበር ስናስገባ ኔጌቲቭ አንድ አድርጎ አውትፑት ቢሰጠን፣ ዜሮ ደግሞ ካስገባን ዜሮ አድርጎ የሚያወጣልን ቢኖር፣ ያ ማለት የሆነ ነንበር ላይን እንደዚህ ብናሰምር እና እዚህ ጋር የሆነ ቁጥር ስናስገባ በቱል ጊዜ አንድ ነው የሚሰጠን። ፖዚቲቭ ከሆነ በዚህ ሳይድ የሆነ የፈለግነውን ቁጥር ብናስገባ አውትፑታችን ሁልጊዜ አንድ ቢሆን እና በዚህ ሳይድ ደግሞ በኔጌቲቭ ሳይድ ደግሞ የፈለግነውን ብናስገባ ደግሞ የሚያሳየን እዚህ ጋር ኔጌቲቭ አንድ አድርጎ ኔጌቲቭ አንድ አድርጎ ቢያሳየን፣ ዜሮ ስናስገባ ደግሞ ዜሮ ቢያደርግልን። እንዲህ አይነት ፈንክሽን እንግዲህ ቢድሮ የሚያሳየን የአንድን የገባውን ኢንፑት ሳይኑን ነው የሚያሳየን። ፖዚቲቭ ሲሆን ፕላስ ዋን ይለናል፣ ኔጌቲቭ ሲሆን ማይነስ ዋን ይለናል፣ ዜሮ ሲሆን ዜሮ ይለናል። ስለዚህ እዛ ፈንክሽን ውስጥ የፈለግነውን ቁጥር ብንከት ያ የከተትነውን ቁጥር ፖዚቲቭ መሆኑን ወይም ኔጌቲቭ መሆኑን ወይም ዜሮ መሆኑን ከአውትፑቱ ማወቅ እንችላለን ማለት ነው። ምክንያቱም ያ ይሄ ፈንክሽናችን ፖዚቲቭ አንድ አድርጎ ካሳየን ሁሌ ፖዚቲቭ ነንበር እንደገባ ኢንፑቱ እናስባለን። ከዛ ደግሞ ኔጌቲቭ አንድ አድርጎ ካሳየን ደግሞ በቃ ውስጥ የገባው ቁጥር ኔጌቲቭ ቢሆን ነው፣ ዜሮ ከሰጠን ደግሞ ዜሮ ቢሆን ነው ብለን የአንድን የሚገባውን የኢንፑቱን ሳይን ይነግረናል ማለት ነው። ሳይሉ ፖዘቲቭ ነው ኔጌቲቭ ነው ወይ ዜሮ ነው የሚለውን እንዲሁ ማወቅ የምንችልበት ፈንክሽን ቢኖር ያ ፈንክሽን የሚሆነው ግራፉ እንዲህ አይነት ነው። ስለዚህ ያ ፈንክሽን ምልክቱ እንዴት ነው የሚነግረን? ዜሮ ሲሆን ዜሮ አድርጎ ነው የሚያሳየን፣ ዜሮ ካስገባንበት። ፖዘቲቭ ደግሞ ካስገባን ከዜሮ ውጭ የሆነ ፖዘቲቭ የሚለውን ለማሳየት እዚህ ጋር ክብ ባረገው ዜሮን አይጨምርም ለማለት ነው። ዜሮን አይደለም ከዜሮ ውጭ የሆነ ኖት ዚሮ ለማለት ነው። ከዚሮ ውጭ የሆነ ቁጥር ስናስገባ እዚህ ጋር ደግሞ ፖዘቲቭ አንድ አድርጎ ካሳየን እዚህ ጋር ደግሞ አሁንም ክብ ማረገው ዜሮ ላይ አይደለም፣ ይሄ ለዜሮ አይደለም፣ ከዜሮ ውጭ ለሆነ ለማለት ነው። ናት ዚሮ ብዬ እዚህ ጋር ጽፍላቸዋለሁ። ይሄን አይጨምርም። እቺ መስመር እችኛዋ መስመር ዜሮ ስለሆነች ኤክስ ቫሊዋ ዜሮ ስለሆነ ከዜሮ ውጭ የሆነ ቁጥር ስናስገባ ኔጌቲቭ የሆነ ቁጥር ኔጌቲቭ አንድ አድርጎ ያሳየናል። ከዜሮ ውጭ የሆነ ደግሞ ፖዘቲቭ ቁጥር ስናስገባ ደግሞ እዚህ ጋር ፖዘቲቭ አንድ አድርጎ ያሳየናል። እንዲህ አይነት ፈንክሽን ዜሮ ሲሆን ደግሞ ዜሮ አድርጎ ያሳየናል። እንዲህ አይነት ፈንክሽን ምን ይባላል? ሳይን ፈንክሽን ይባላል። ሳይን ፈንክሽን ግን እኛ ግን ሳይን ብለን የማንማረው ሲግነም ተብለን የምንማረው ለምንድነው? በላቲን ሳይን ማለት ሲግነም ስለሆነ በዛ ሲግነም ተብሎ ይታወቅ። እኛ ከምናውቀው ደግሞ ከትሪጎኖሜትሪክ ፈንክሽን ጋር እንዳይምታታብን ደግሞ ያኛው ስፔሊንጉ ኤስ አይ ኤን ኢ ነው። ስለዚህ ስንጽፈው ሳይንን በአጭሩ ካልኩሌተር ላይ ብታዩት ኤስ አይ ኤን ተብሎ ነው። ይሄኛው ግን የሲግነም ፈንክሽንን የሳይን ፈንክሽን ግን ኤስጂኤን አድርገን ከዚህኛው ጋር ለመለየት እንድንችል ማለት ነው። ጂ ነው የዛኛው፣ አኤን ነው የዚህ። ኤስጂኤን ተብሎ ሳይን ፈንክሽን ወይም ሲግነም ፈንክሽን ተብሎ የሚቀመጥልን ፖዘቲቭ ስናስገባበት አንድ አድርጎ የሚሰጠን፣ ኔጌቲቭ ስናስገባበት ደግሞ ኔጌቲቭ አንድ አድርጎ የሚሰጠን፣ ዜሮ ስናስገባበት ዜሮ አድርገው የሚሰጠን ፈንክሽን ሲግነም ፈንክሽን ይባላል። ግራፉንም ካሰባችሁት እንዲህ አይነት ነው የሚሆነው። እዚህ ጋር ዜሮን ሳንጨምር የፈለግነውን ቁጥር ኔጌቲቭ ብናስገባ የሚሰጠን ኔጌቲቭ አንድ ነው። በዚህም ሳይድ ደግሞ የፈለግነውን ፖዚቲቭ ብናስገባ የሚሰጠን ፖዚቲቭ አንድ ነው። ዜሮን ሳንጨምር ዜሮ ሲሆን ግን ጃምፕ አድርጎ ዜሮ ነው የሚሰጠን። ስለዚህ እዚህ ጋር እያችሁት፣ እዚህ ጋር ነበረ ጃምፕ አድርጎ ወዲያውኑ ኢሚዲየትሊ አንድ ላይ ነው የሚሆነው ማለት ነው። ከዜሮ ትንሽዬ እንኳን የራቀ ቁጥር ብከትበት ፖዚቲቭ ስለሆን ኢሚዲየትሊ ወደ ላይ ይሆናል። ወይም ከዜሮ ደግሞ ትንሽ ደግሞ የቀነሰ ቁጥር ብከት ጃምፕ አድርጎ ወደ ታች ይመጣል። ስለዚህ ይህን ፈንክሽን ሪፕሬዘንት ሳደርግ ምን አደርጋለሁ? ያ ፈንክሽን ኤፍ ኦፍ ኤክስ የሚባለው ሁልጊዜ ፖዘቲቭ አንድ ነው። መቼ? ኤክሳችን ፖዘቲቭ ሲሆን ከዜሮ ሲበልጥ እንደማለት ነው። ሌላ ደግሞ ኔጌቲቭ አንድ ነው። ኤክሳችን ከዜሮ ሲያንስ ኔጌቲቭ ሲሆን እንደማለት ነው። ከዛ ውጭ ደግሞ ዜሮ ነው ወይን ኤክሲስ ዜሮ እንደማለት ነው። ስለዚህ ዴፊኒሽን ኦፍ ሲግነም ፈንክሽን ስንባል በጣም ሲምፕል ነው። በቃ አንድ ነው ከዜሮ በላይ ከሆነ፣ ኔጌቲቭ አንድ ነው ከዜሮ በታች ከሆነ፣ ዜሮ ነው ኤክስ ዜሮ ከሆነ ብቻ ብለን ነው የምንይዘው። ሪፕሬዘንት ስናደርግ ደግሞ ያንን ሳይን ፈንክሽን ወይም ሲግነም ፈንክሽን ኤስጂኤን አድርገን ነው የምናስቀምጠው። ስለዚህ ኤስጂኤን ኦፍ ኤክስ ከተባለን ወዲያውኑ ኢሚዲየትሊ ከዜሮ በላይ አንድ ነው፣ ከዜሮ በታች ኔጌቲቭ አንድ ነው፣ ዜሮ ሲሆን ዜሮ ነው ብላችሁ እነዚህም ብቻ ሰርክል ሰርክል አድርጋችሁ ከዜሮ በላይ ነው ለማሳየት እንዲያርጎ ማስቀመጥ ነው። ኤስጂኤን ብለን የምናስቀምጠው ነው። ሲግነም ፈንክሽን ደግሞ በሆነ ቫሊዩ ባበዛው ማለት በሁለት ወይ በአራት ወይ በፈለግኩት በሌላ ቁጥር መልቲፕላይ ባረገው ምን ማለት ነው? ይሄ እዚጋ የነበረውን ቫሊዩ አንድ የሚሆንበት ፋንታ በሁለት ስናበዛው ቫሊዩችን ይሄ ሁለት ይሆናል፣ ይሄ ኔጌቲቭ ሁለት ይሆናል። ዜሮ አይቀየርም፣ ዜሮ ይሆናል ማለት ነው። ይህን ሲግነም ፈንክሽን በፈለግነው ነገር ብናባዛው እዚህ ጋር በሶስት በአራት በአምስት ብናባዛው የሚቀይርልን ምንድን ነው? ኢንስቴድ ኦፍ ዋን ፋንታ መልቲፕላይ አድርጎ ቱ ያደርግብናል፣ ማይነስ ቱ ያደርግብናል ማለት ነው። ምክንያቱም ቱ ታይምስ በፖዚቲቭ ሳይድ አንድን ስናበዛው ይሄኛው ዋን የነበረውን ቱ ያደርግብናል ወደ ላይ ጃምፕ አድርጎ። እዚህም ደግሞ አሁንም ቱ ታይምስ አድርገን በኔጌቲቭ አንድ ስናበዛ ኔጌቲቭ አንዱ ወደ ታች ጃምፕ አድርጎ ኔጌቲቭ ቱ ያደርግብናል እንጂ ምንም የሚቀይረው ፕሮፐርቲ የለም። አሁን ኤክሰርሳይዝ 16 ልንሰራ ነው። ከመስራታችን በፊት እንግዲህ አሰሰመሪ ሲግነም ፈንክሽን ስንባል የኤኒ ሲግነም ፈንክሽን ኢንፑቱ የምናስገባው ቁጥር ፖዚቲቭ ከሆነ ሁሌ የሚሰጠን አንድ አድርጎ ነው። ኔጌቲቭ ከሆነ ደግሞ የሚሰጠን ኔጌቲቭ አንድ አድርጎ ነው። ዜሮ
ካስገባን ደግሞ ዜሮ አድርጎ ነው የሚሰጠን። ያ ማለት እዚህ ውስጥ የምናስገባው ቫሊዩ የፈለገውን ቁጥር መሆን ስለሚችል ዶሜናችሁ ምንድን ነው? የሲግነም ፈንክሽን ዶሜን ምንድን ነው ስንባል ኤክሳችን የፈለገውን ሪል ነምበር ማስገባት እንችላለን አይደል? ምንም አይነት ሬስትሪክሽን የለብን። ሬንጅ ስንጠየቅ ግን ሬንጅ ማለት የዋይ ቫሊዩ ነው አይደለ? ዋያችን ደግሞ የሲግነም ፈንክሽን ወይ ፖዚቲቭ አንድ ነው ወይ ኔጌቲቭ አንድ ነው ወይ ዜሮ ነው፣ ሌላ ቁጥር የለም። ስለዚህ ሬንጃችንን ዋያችን ምንድን ነው የምንለው? ዋያችን መሆን ያለበት ወይ ኔጌቲቭ አንድ ነው ወይ ዜሮ ነው ወይ አንድ ነው ብለን እንደዚህ ሊስት ነው የምናደርገው። እዚህ ጋር ግን እንደዚህ ኤክስ ኤክሳት ብለን የምናስቀምጠው ለምንድን ነው? ቁጥሮቹ ሊስት አድርጌ መጨረስ አልችልም። ስለዚህ ኤክሳችን የፈልገውን ሪል ነምበር ነው ለማለት። አክቲቪቲ ዋን ኤት ብንነሳ የተባልነው ፈንክሽናችን የሆነ ፈንክሽን ነው። ፈንክሽኑ ፖዚቲቭ ሲገባበት ወይም ዜሮ ሲገባበት ሶስት ነው፣ ከዜሮ በታች ሲገባበት ደግሞ ኔጌቲቭ ቱ ነው። ይሄንን ግራፍ አድርጉ፣ ዶሜን እና ሬንጁን ፈልጉ ተብለናል። ስለዚህ ግራፉን ስንሰራ እንደዚህ ኤክስ ዋይ እናሰምራለን። ከዛ በኋላ የተባለው ኤክሳችን ዜሮንን ከዜሮን በላይ ሲሆን ሶስት ነው ተብለናል። ስለዚህ ዜሮን ጨምሮ ከዜሮ በላይ በሙሉ ማለት ይህንን ነጥብ ማለት ነው። ሁሌም ኤኒ ቁጥር ሲገባበት ዜሮ ወይንም ዜሮ ማለት ያው ይሄ ቫሊዩ ዜሮ ነው። የኤክስ ቫሊዩችን እዚህ ጋር ዜሮ ነው። ይሄ መስመር የዋይ አክሲስ ማለት ኤክሱ ዜሮ ነው እንደማለት ነው። ስለዚህ ኤክሳችን ዜሮ እና ከዜሮ በላይ ሲሆን መልሳችን የቫሊዩችን ሶስት ነው ተብለናል። ሶስት እናደርጋለን። ከዛ ደግሞ ኔጌቲቭ ሲሆን ደግሞ ማለት ይህንን ዜሮ ሳይጨምር ከዜሮ ውጭ የሆነ ኔጌቲቭ የሆነ ቁጥር በሙሉ ሲገባበት ደግሞ ቫሊዩ ኔጌቲቭ ቱ ነው ተብለናል። ስለዚህ ችኛውን ኔጌቲቭ ቱ እናደርጋለን ማለት ነው። በቃ ከዜሮ በታች የሆነ ቁጥር ሲገባበት ኔጌቲቭ ቱ ነው። ዜሮ እና ከዜሮ በላይ ሲገባበት ደግሞ ፖዚቲቭ ስሪ ነው እንደማለት ነው። እዚህ ጋር ክብ ያደረግኩት ለምንድን ነው? ዜሮን አይጨምርም። ዜሮ ሲሆን መልሳችን ሶስት ነው ስለተባለን ዜሮን አይጨምርም ለማለት እንግዲህ እዚህ ጋር ሰርክል እናደርጋለን። እዚኛው ጋር ግን ሶስት ላይ ግን ዜሮንም ጨምሮ ስለሆነ ዋይ አክሲስ ደግሞ ኤክሱ ዜሮ ስለሆነ ከዜሮ ጀምሮ ኤኒ ቁጥር ብንጨምር እዚህ ጋር መልሳችን ሶስት ነው ብለን እንደዚህ እናስቀምጣለን። አሁን ዶሜናችን ምንድን ነው ተብለናል። ዶሜን የኤክስ ቫሊ ነው። ያ ማለት ዶሜናችን ዜሮን ብንከት ችግር የለብንም፣ መልሳችን ሶስት ነው። ፖዚቲቭ ኤኒ ቁጥር ብንከትም ሶስት ነው። ስለዚህ ከዜሮ በላይም ዜሮንም ጨምሮ መሆን ይችላል። በዚህም ሳይድ ደግሞ ኤኒ ቁጥር ብንከት ኔጌቲቭ ቱ ነው መልሱ። ኔጌቲቭ ቱ ነው፣ ኔጌቲቭ ቱ ነው የሚሆነው የዋይ ቫሊዩችን። ስለዚህ ዶሜን ስንባል ዶሜን ብለን የምናስቀምጠው ምንድን ነው? ዶሜናችን የኤክስ ቫሊዩ ነው። ኤክሳችን ግን የፈለገውን ሪል ነምበር መሆን ይችላል ነው የምንለው። ግራፉን ስኬች አድርጉ ተብለናል፣ ስኬች አድርገናል። ቢ ላይ ደግሞ ሬንጁን ፈልጉ ተብለናል። ሬንጃችን የዋይ ቫሊዩ ማለት ነው። ሬንጅ ስንባል እንግዲህ የዋይ ቫሊዩችን አሁን በተሰራ ነው መሰረት መልሳችን ከሶስት እና ከኔጌቲቭ ሁለት ውጪ ሌላ የለንም አይደለ? ስለዚህ መልሳችን ወይ ኔጌቲቭ ቱ ነው ወይ ሶስት ነው ብለን ሬንጃችን ሁለቱ ብቻ ይሆናሉ። እንዲሁም ደግሞ ዲፋይን የተደረገልንን የዴፊኒሽኑ ብናየው ሲግነም ፈንክሽን ምን የተባልነው ሲግነም ተብሎ ነው የሚነበበው ተብለናል። ከእንደገና ሲጻፍ ደግሞ ኤስጂኤን ተብሎ ነው ዲፋይን የተደረገልን። አንድ ነው ኤኒ ኤክስ ግሬተር ዛን ዜሮ ከገባበት ሁልጊዜ አንድ አድርጎ ነው የሚሰጠን። ኤክሳችን ደግሞ ዜሮ ሲሆን ዜሮ አድርጎ ነው አውትፑት የሚሰጠን። ኤክሳችን ኔጌቲቭ ከሆነ ደግሞ ኔጌቲቭ አንድ አድርጎ ነው የሚሰጠን ብለን ቅድም ያየነውን እራሱ ነው ዲፋይን የተደረገልን።